የውጭ ጉዳይ ሚኒስትር አምባሳደር ታያዝ ቀስላሴ ከማዕከላዊ አፍሪካ ሪፐብሊክ ከቱኒዚያውና ከፖርቱጋሉ የውጭ ጉዳይ ሚኒስትሮች ጋር ተወያዩ። እየተካሄደ ካለው 44ኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ጎን ለጎን ባደረጉት ውይይት በሁሉም መድረኮች ተደጋግፈው ለመስራት መስማማታቸው ተገልጿል። ሀገራቱ በመርህ ላይ ተመስርቶ የአፍሪካ አጀንዳን በጋራ ማራመድ እንዲቻል ሚኒስትሮቹ መክረዋል። የፖርቱጋል ውጭ ጉዳይ ሚኒስትር በበኩላቸው ሀገራቸው የፕሪቶሪያ ሰላም ስምምነት ትግበራን እንደምደግፍ ገልጸዋል። የውጭ ጉዳይ ሚኒስትሩ አምባሳደር ታያዝ ቀስላሴ በስብሰባው ላይ ኢትዮጵያ ያከናወነቻቸው ተግባራትና ስኬቶችን በመድረኩ ማንሳታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰጡት መግለጫ ተናግረዋል። አፍሪካ የቡድን 20 አባል ሀገራት አባል በመሆኗ ያለውን ፋይዳና ብሪክስ ላይ ያተኮረ ነበር። ሌላኛው የፕሪቶሪያ የሰላም ስምምነት አተገባበር ላይ ነው። መንግስት የትምህርት ጥራትና ተደራሽነትን ለማረጋገጥ በስፋት እየሰራ መሆኑን አምባሳደር ታዬ በሰፊው አብራርተዋል። ለ37ኛው የአፍሪካ ህብረት ጉባኤ ላይ 51 የአፍሪካ ሀገራት መሪዎች የሚሳተፉ ሲሆን ከአፍሪካ ውጪ ደግሞ 6 ሀገራት እንደሚሳተፉም ገልጸዋል። ኢትዮጵያ ለጉባኤው መሳካት ያደረገችው ዝግጅትን የሚያብራሩት የውጭ ጉዳይ ሚኒስትር አምባሳደር ታያዝ ቀስላሴ ከተለያዩ መሪዎች ጋር በሀገሪቱ ትብብር ዙሪያ የሁለትዮሽ ውይይት ማድረጋቸውን ቃል አቀባዩ አምባሳደር መለስ አለም ገልጸዋል። አንደኛው እንዳስተናጋጅ ሀገር ያላት ሚና ነው። ስብሰባውን የመጥራት ጉባኤውን የመጥራት ጉዳይ የአፍሪካ ህብረት ኃላፊነት ይሁን እንጂ ስብሰባው የተሳካ እንዲሆን በኢትዮጵያ በኩል የተለያዩ ዝግጅቶች ሲካሄዱ ነበር። ከጸጥታ፣ ከአቅርቦት፣ ከመሰረተ ልማቶች ጋር የሚያያዝ ሁለተኛው ኢትዮጵያ ከጎረቤት ሀገራት ጋር ብቻ ሳይሆን ይህንን ስብሰባ ለመሳተፍ የሚመጡ አገሮች ጋር የቀና ግንኙነት እንዲኖር የሁለትዮሽ ግንኙነቶቻችንን የሚፈትሽ ውይይት ነው። ከሰዓት በኋላ ክቡር የፌዴሬ ውጭ ጉዳይ ሚኒስትር ከሴንትራል አፍሪካ ሪፐብሊክ ወይም ከማዕከላዊ አፍሪካ ሪፐብሊክ እንደዚሁም ከሌሎች አገሮች ጋር ውይይት አድርገዋል። ከቱኒዚያ የውጭ ጉዳይ ሚኒስትርም ጋር እንደዛው ውይይት ነበራቸው። በቀጣይ ከፖርቱጋል የውጭ ጉዳይ ሚኒስትር ጋር ውይይት ኖራቸዋል። ባለፈው እንዳልኩት እዚህ ስብሰባ ላይ ከሌሎች ሀገሮች ጋር ያሉንን ግንኙነት የበለጠ የተሻለ የበለጠ ጠንካራ ለማድረግ እንሰራለን። በዚህም በውጭ ጉዳይ ሚኒስትር ደረጃ ከ20 በላይ የሀገራት የውጭ ጉዳይ ሚኒስትሮች ጋር ውይይት ይካሄዳል ተብሎ እቅድ ተይዟል።